የሀገራችን ህገ መንግስት በሰጠው መብት መሰረት ማንኛውም ሰው በነጻነት የመንቀሳቀስ በሰላም ወጥቶ የመግባትና ሰርቶ የመኖር መብት አለው። ይሁን እንጂ የአንዳንድ ሰዎችን ህይወት በመቅጠፍ ገንዘብና ንብረት በመዝረፍ ውንብድናን ስራቸው በማድረግ የሚንቀሳቀሱ ወንጀል ፈጻሚዎች አልጠፉም። አቶ አብይ ክንፈ የተባሉት ግለሰብ የትራንስፖርት አገልግሎት በመስጠት ስራ ላይ የተሰማሩ ናቸው። ህዳር 8 ቀን 2016 ዓ.ም እንደ ወትሯቸው ሁሉ መደበኛ ስራቸውን እየሰሩ ባለበት ወቅት ከአዲስ አበባ ወደ ሐዋሳ የሚጓዙ ሰዎችን በማግኘታቸው ዋጋ ተነጋግረው ሌሊት ላይ ጉዞ እንደሚጀምሩ ተስማምተው ይለያያሉ። ከሌሊቱ 10 ሰዓት ገደማ አቶ አብይ ወደ ቀጠሯቸው ግለሰቦች ጋር በመሄድ ጭነዋቸው ወደ ሐዋሳ ጉዞ ጀመሩ። ሹፌር የሆነው አብይ ክንፈ የተባለው የሰሌዳ ቁጥር ኮድ 3B 36969 አዲስ አበባ ሱዙኪ ዲዛይር ተሽከርካሪ ይዞ የትራንስፖርት አገልግሎት ከአዲስ አበባ ወደ ሐዋሳ ከተማ ለመስጠት ከወጣ በኋላ የሟች አስክሬን በኦሮሚያ ክልል አለም ጤና አካባቢ የፍጥነት መንገድ ዳር ላይ ተጥሎ ይገኛል። ተሽከርካሪውና የሟች የሚጠቀመው ሞባይል ተወስዶ አስክሬኑ ተጥሎ ተገኝቷል የሚል አቤቱታ ነው የቀረበልን ለአዲስ አበባ ፖሊስ ኮሚሽን። የሟች የአቶ አብይ አስክሬንን መንገድ ላይ ማን ጣለው? ወንጀሉንስ ማን ፈጸመው? ምክንያቱስ ምን ይሆን? በማለት የአዲስ አበባ ፖሊስ የምርመራና የክትትልና ኦፕሬሽን ክፍሉ በመቀናጀት ወንጀል ፈጻሚዎቹንና የጠፋውን ተሽከርካሪ ለማግኘት እየሰራ ባለበት ወቅት በተመሳሳይ የወንጀል ድርጊት መነሻውን ከአዲስ አበባ አድርጎ መኪና እየነዳ ጉዞ የጀመረ አሽከርካሪ ታህሳስ 3 ቀን 2016 ዓ.ም በቢሾፍቱ ከተማ የፍጥነት መንገድ ላይ አስክሬኑ ተጥሎ መገኘቱ ለፖሊስ ጥቆማ እንደደረሰ የአዲስ አበባ ፖሊስ የሰው መግደል ወንጀል መርማሪ ዋና ሳጅን አደም አስፋው ገልጸዋል። የወንጀሉ አፈጻጸም ተመሳሳይ በሆነ መልኩ በቂርቆስ ክፍለ ከተማ ወረዳ 7 ልዩ ቦታው ቴሌባር አካባቢ ሹፌር የሆነው ድልፈታ ድልሰቡ የተባለው የሰሌዳ ቁጥር ኮድ 3B 21688 አዲስ አበባ ኮሮላ ተሽከርካሪ በመያዝ መደበኛ የትራንስፖርት አገልግሎት ለመስጠት ከአዲስ አበባ ወደ ሐዋሳ ከተማ ከወጣ በኋላ በኦሮሚያ ክልል ቢሾፍቱ ከተማ አካባቢ የፍጥነት መንገድ ዳር ላይ አስክሬኑ ሟች ተገሎ አስክሬኑ ተጥሎ የሟች ተሽከርካሪና ሞባይሉ ተወስዶ አቤቱታ ይቀርባል። የአዲስ አበባ ፖሊስ ኮሚሽን የቀረበለትን 2 የግድያ ወንጀሎች መነሻ በማድረግ ምርመራና ክትትሉን ይጀምራል። እነዚህ 2 አሽከርካሪዎች ስራ ብለው እንደወጡ አለመመለሳቸውንና በዚህ ምክንያት ግራ መጋባትና ጭንቀት ላይ እንደነበሩ ቤተሰቦቻቸው ይናገራሉ። ሟች ወንድሜ ተሰማርቶ ሲሰራ የነበረው በትራንስፖርት መኪና አንዳንድ እቃዎች ከአዲስ አበባ ወደ ሐዋሳ ነበረ ብዙ ጊዜ ይዞ የሚሄደው። አጋጣሚ ስልኩ ስንሞክርም እምቢ ያለን። ያው ቴሌባር አካባቢም ሐዋሳም ብዙ ጊዜ እቃ የሚይዙለት የሚቀበሉለት ልጆች አሉ። እነሱ ነበሩ ስልካቸው ወስደን ስልኩ እየሰራ አይደለም ስንላቸው የሆኑ ሰዎች 5 ላይ መጥተው ስልክ ተቀብለው መኪና እንፈልጋለን ወደ ሐዋሳ እንሄዳለን ብለው ስልክ ሰጥቻቸው አገናኝቻቸው ተገናኝተን እየሄድን ነው ብሎ ላገናኛቸው ልጅ ምላሽ ሰጥቶት ነበረ። እሱን ካጣን በኋላ አደረን። ማታው ምንም አይነት ፍንጭ አላገኘንም። ከቤት ተደወለለት ወጣ። በቃ እነሱ ሐዋሳ ደርሼ እመጣለሁ አድርሼ ብሎ ከዛ ወጣ። ያው ተገሎ አገኘ ነው። በስለት ተወጋግቶ ነው። አለም ጤና ላይ ሲደርስ ገለው ጥለውት ሰው አገኘው። ከዛ የአለም ጤና ፖሊሶች ወሰዱት። በአድራሻችን ደውለው አስከሬኑ ተቀበለን። ወዲያ የነገሩን የሆነ አደጋ ነው ምናምን ነበር ያሉ እና እኛ መኪና ተጋጭቶ ምናምን የመሰለን ሞቷል ላሉንም የሆነ አደጋ ደርሶበት ምናምን ነገር ነው ያሉ እና በነጋታው ነው እዚህ ሚኒሊክ ጠሩን ምናምን ጠዋት ሄደን ከዛ ተገሎ መሆኑ ምናምን ነገር እዚ አቶ አብይና አቶ ድልፈታ ለስራ ብለው እንደወጡ በተፈጸመባቸው ወንጀል ህይወታቸው አልፎ ሳይመለሱ ቀርተዋል። የአሟሟታቸው ሁኔታና የወንጀሉ አፈጻጸም እንቅልፍ የነሳው ፖሊስ በተለያየ አቅጣጫ በመጓዝ ስራውን ቀጥሏል። ነገር ግን ምንም ፍንጭ ሊያገኝ አልቻለም። በመጨረሻም ከወንጀሉ ጋር ተያያዥነት አላቸው ያላቸውን 2 ግለሰቦችን ይዞ የምርመራ ስራውን ጀመረ። እነዚህም 2 ተጠርጣሪዎች ከተያዙ በኋላ ባደረግነው ምርመራ 2ኛ ሟች የሆነውን ድልፈታ ድልሰቡ የተባለውን ገለው መኪናውን
ለመውሰድ በማሰብ የሟችን ስልክ ከሌላ ግለሰብ ላይ በመቀበል ሟችን የትራንስፖርት አገልግሎት ከአዲስ አበባ ወደ ሐዋሳ ከተማ ወሰደን በማለት እየሄደ ያለ በኦሮሚያ ክልል ቢሾፍቱ ከተማ የፍጥነት መንገድ ዳር ላይ ሲደርሱ ለሽንት አቆምልን በማለት ለሽንት እንዲያቆምላቸው ከጠየቁት በኋላ አስቀድሞ ባዘጋጁት ስለት ሹፌሩን በመውጋትና አንገቱን በማረድ ህይወቱን እንዳልፍ ካደረጉ በኋላ ተሽከርካሪ ሞባይሉንና 10 ሱፍና 10 የወንድ ጫማዎችን ወስደው ሐዋሳ ከተማ ካረፉ በኋላ ተሽከርካሪውን እየነዱ ወደ ወላይታ ሶዶ ከተማ በመውሰድ ከአንደኛ ተጠርጣሪ አባት ቤት በማስቀመጥ ወደ አዲስ አበባ ይመለሳሉ። አዲስ አበባ ተመልሰው ነው የተያዙት። ይህንን የወንጀል ድርጊት ሲፈጽሙ ከነበሩት ተጠርጣሪዎች መካከል አንደኛው ተጠርጣሪ በሁለቱም የግድያና ዘረፋ ወንጀሎች ላይ ሲያስተባብርና እቅድ ሲያወጣ እንደነበር በምርመራ ተደርሶበታል። ይሄ ሁለት የግድያ ወንጀል ሊፈጸም የቻለው አንደኛው የግድያ ወንጀል ሟች ድልሰፋ ድልሰቡ የተባለው የተገደለው በሁለት ተጠርጣሪዎች ነው። ሁለተኛውም በተመሳሳይ በሁለት ወንድማማቾች የተገደለና አንደኛው ወንድሙ አዲስ አበባ ኗሪ ሆነ፣ አንደኛው ደግሞ ሻሸመኔ ከተማ ላይ የሚኖር ከሻሸመኔ ከተማ ወደ አዲስ አበባ በመምጣት ከወንድሙ ጋር በመነጋገር አስቀድሞ መርካቶ አካባቢ በመሄድ ስለት ለወንጀል መፈጸሚያ የሚሆናቸውን ስለት በመግዛት ይሄንን ወንጀል ለመፈጸም በማሰብ ሟችን የትራንስፖርት አገልግሎት እንደሚሰጥ የሚያውቁ በመሆኑና ከሌላ ሰው ላይ ስልኩን ተቀብለው ሟችን በመጥራት ተሽከርካሪውን ለመውሰድ በማሰብ አስቀድሞ በገዙት ስለት ሟችን ገለው ተሰውረው ነው። ፖሊስ ባደረገው ክትትል በርካታ ክልሎችን አካሉ ተጠርጣሪዎችን ይዞ እስከ ኤግዚቢቱ ምርመራ እያጣራ ያለው። ከተያዙት 3 ተጠርጣሪዎች መካከል ሁለቱ ወንድማማቾች መሆናቸው ታውቋል። በተጨማሪም ሁለተኛ ኬዝ ላይ ተጠርጣሪ ወንድም ከሻሸመኔ ከተማ አዲስ አበባ ድረስ በመምጣት የሟችን ስልክ ከሌላ ሰው በመቀበል ለሟች በመደወል ከአዲስ አበባ ወደ ሐዋሳ ከተማ እንዲወስዳቸው በማግባባት ሟች ተሽከርካሪውን ከላይ ክሱ ላይ የተጠቀሰውን ተሽከርካሪ ይዞ ኃይሌ ጋርመንት አካባቢ ይገናኛሉ። ሁለቱን ተጠርጣሪዎች በመጫን ወደ ሐዋሳ ከተማ ጉዞ ይቀጥላል። እየተጓዘ ያለ ኦሮሚያ ክልል ዓለም ጤና አካባቢ ሲደርሱ ሟች እየነዳ ያለ ጋቢና የነበረው ተጠርጣሪ ሟችን በስለት ሲወጋው መኪናው ዳር ሊ ሲል ከኋላ የነበረው መኪናውን አስተካክሎ ዳር ላይ ያቆሙታል። ካቆሙ በኋላ ሟችን የተለያየ ሰውነቱ ላይ በስለት በመውጋት ህይወቱ እንዳልፍ ካደረጉ በኋላ አስክሬኑን ከመኪና ጎትተው በማውረድ ከመንገድ ዳር ላይ በመጣር ለእይታ እንዲሸፈን በማድረግ ከላይ ከሟች አስክሬን ላይ ሳር በመሸፈን የሟችን ተሽከርካሪና ሞባይል ወስደው ወደ ወላይታ ሶዶ ከተማ በመውሰድ ለሁለት አባሪዎቻቸው ተሽከርካሪውን ሰጥተው እንዲሸጡላቸው እንደተመለሱ በገለጹት መሰረት ፖሊስ ተሽከርካሪዎቹን የተቀበሉትን ግለሰብ በተደረገው ክትትል አንደኛውን ተጠርጣሪ ወላይታ ሶዶ ከተማ በመያዝ በሱ ምሪት ወደ ሽሽቾ ከተማ በመሄድ ሽሽቾ ከተማ ላይ ያለውን ተጠርጣሪ ይዞ ሽሽቾ ከተማ ላይ ያለው ተጠርጣሪ ላይ ከሟች ላይ የተወሰደውን ተሽከርካሪ የመያዝ ስራ ተሰርቶ ወደ አዲስ አበባ የመመለስ ስራ ሰርቷል። ወንድማችን ያጣ ነው እንግዲህ ጸካኝ በሆኑ ሰዎች ማንንም የማይነካ ከማንም ጋር እንደፈለገ ሆኖ እንደፈለገ በልቶ ጠጥቶ የሚኖር ለመግለጽ በጣም የሚያቅት ለኛ ለቤተሰባችን ወይም የኛ ቤተሰቦች በአጠቃላይ ከኔም ጨምሮ ከወንድሞቼ ታናናሾችም ጨምሮ እናቴንም ጨምሮ አባታችን ሲሞት አደራ ለሱ ነበር የተሰጠነው። ለኛ ነበር ሲለፋ የነበረው፣ ለእናታችን ነበር ሲለፋ የነበረው። አንድ ቀን ለሱ በደስተኝነት አልኖረም። ልፋቱ በጣም ከመግለጽ በላይ ይከብዳል። ድካሙ በጣም ያሳዝናል። የወንድማችን ደም ፈሶ ይቀራል ብለን ነበር ያሰብነው። ኢቭን መኪናውም ከወሰዱ በኋላ ቸርኪውንም ጎማውንም ተሽጦ ነበረ፣ እነሱም ጭምር ተመልሷል። ያው የቀረው የወንድማችን ነፍስ ነው፣ የወሰዱትም የወንድማችን ነፍስ ነው። ምትክ የሌለው ነገር ነው፣ በገንዘብ ላይ አይተካም። ሁለት ስሜት ነው የሚፈራረቅብሽ። መኪናውን ስታይ መቼም ወንጀለኞች ተደብቀው እንደማይቀሩ ያሳያል። ወደ ቤተሰብሽ ስትመጪ ደግሞ ወደ ቤተሰብ ስትመለሽ ደግሞ ያለውን ሀዘን ልብ ስብራቱ ቀላል የሚባል አይደለም። ምክንያቱም ለልጆቹ አባት ነው ያጡት፣ እኛ ወንድም ነው ያጣ ነው፣ እናትም ልጇን ነው ያጣችው። ስለዚህ እንደ አገርም ደግሞ ወጥቶ ሰርቶ በላቡ ሰርቶ የሚተዳደርን ዜጋን ነው ያጣ ነው። መኪናችንን ስናይ ደግሞ በጣም ነው ደስ ያለን። ያው ስብራቱ እንዳለ ሆኖ ባይጠግነውም ወንጀለኞች ግን የትም ጉድጓድ ቢገቡ ማምለጫ እንደሌላቸው ፖሊስና ህብረተሰብ ከተቀናጁ ብዙ ነገር መስራት እንደሚችሉ ያየንበት ነው።
አንዳንድ ጊዜ ወንጀል ፈጻሚዎች ወንጀሉን ከፈጸሙ በኋላ ማስረጃ ለማጥፋት ጥረት ያደርጋሉ። የፈጸሙት ወንጀል ተዳፍኖ እንዲቀር የማይቆፍሩት ጉድጓድ የለም። ማለት ይያዛሉ ብለን አላሰብንም። በመያዛቸው በጣም ደስተኞችም ነን። አይ እኔም ይያዙ አልመሰለኝም። ምክንያቱም ምንም ይታወቅ ነገር የለም። እነማን እንደሆነ የጫናቸው ምንም እናቀፍ መደረጃ የለም። ምን እንደሆነ አይታወቅም። እንደ ድንገት ነው ወጣ። ከዛ በነጋታው ላይ ጣዋት ወጣ። ማታ ላይ ሞቷል ተብሎ ተነገረ። ማን እንደጫነ ምናምን አናውቅም። እናም ይያዙ አልመሰለንም። በጣም ደስ ብሎናል ስለተያዙ። ከአዲስ ፖሊስ ጋር ቆይታ ያደረጉት ተጠርጣሪ ግለሰቦች ስለ ወንጀል አፈጻጸማቸው ነግረውን ነበር። ያው የፈጸምኩ ወንጀሌ መናገር ፈቃደኛ ነኝ። መኪናውን ለመቀማት ስላሰብኩ ስልኩን ከደላላ ተቀበልኩ። ደውለን ጠራን። ከደወልን በኋላ ወንድሜ ሊያናግር አደረግኩ። ወደ ተቀጠረ ቦታ መጣ። ይዘን ሄደን ወደ አዋሳ ብለን ወደ መንገድ ላይ አለም ጤና አካባቢ ላይ ሰውየውን ገለን መኪናው ወሰደን። ጥፋተኛ ነኝ እንጂ ሰውየው አድርገም ደግሞ ወንድሜ ማገዝም አልነበረም። እንደዚህ አይነት ነገር ደግሞ ያው መጀመሪያ ስራ ስለሆነ አላቆም ስለደንገጥኩ የብራዘር ማገዝ አልነበረኝም። ጥፋተኛ ነኝ። ከደላላ ስልክ ተቀበለ። ሹፌር ስልክ ሰዓት ቀጠሮ ነገራቸው። ወደ 11 ሰዓት ላይ ሹፌሩ ሊመጣ አደረገ። ሹፌሩ ደግሞ በተቀጠረው ሰዓት አልመጣም። ወደ 12 ሰዓት መጣ። ወደ ቢሾፍቱ እንደደረሰ መኪናውን ሱን ገለን ተቀበለን። የወንጀል ድርጊት ለመፈጸም ከማሰብ በፊት ወንጀሉን በመፈጸማችን ምን ሊደርስብን ይችላል ብሎ ማሰብ ተገቢ ነው። ከዛ ቀን ወንጀል ከፈጸምኩ ቀን ጀምሬ እንቅልፍ ይንቻል አቅም ሰላም አይሰማኝም። ከሰውን ተጣልቼ፣ ከእግዚአብሔር ተጣልቼ፣ ከራሴ ህይወት ተጣልቼ፣ የራሴ ህይወት በትዬ፣ የሰው ህይወት በመበተኔ በጣም ይጨንቀኝ ነበረ። በጣም ሁሌ ነው የምጨናነቀው። በደወለ ቁጥር አላነሳም ስልኩ። በጣም ጥፋተኛ ነኝ። ተጸጸትኩ በጣም። መኪና ለመውሰድ በማሰብ ለስራ የወጡትን ግለሰቦች ህይወት አጥፍተው እንዳሰቡትም ንብረቱን ይዘው ቢሰወሩም ከህግ ማምለጥና መሸሽ አልቻሉም። በተጠርጣሪዎቹ ላይ ፖሊስ ምርመራውን እንደቀጠለ ነው። ሌት ተቀን በመስራት በርካታ ሂደቶችን ከተሄደ በኋላ ነው ረጅም ጊዜ ፈጅቶ ነው ተጠርጣሪዎችን መለየትና መያዝ የተቻለ። የትራንስፖርት አገልግሎት ስራ ላይ የተሰማሩ ግለሰቦች የሚጭኗቸውን ሰዎች ማንነት ማረጋገጥና ከአገልግሎት ሰጪ ተቋሙ የጥሪ ማዕከል የሚመጡ የስልክ ጥሪዎችን ብቻ ተቀብለው ስራዎችን በመስራት አንዳንዴም ከተለመደው የጉዞ አቅጣጫና ከከተማ ውጪ ጥያቄ በሚቀርብበት ወቅት ነገሩን በጥርጣሬ መመልከትና ጥንቃቄ በማድረግ ራሳቸውን ሊጠብቁ ይገባል። እነዚህ ተጠርጣሪዎች ወንጀሉን ከፈጸሙ በኋላ ወደ ከአዲስ አበባ በመውጣት ክልል ላይ ነበር ተሸሽገው የነበሩት። ፖሊስም ባደረገው ክትትል ያሉበትን ቦታ በመለየት እስከ ክልል ድረስ ለበርካታ ቀናት በመቆየት ተከታትሎ ተጠርጣሪዎችን ይዞ ከሟች ላይ የተወሰዱ እያንዳንዱን ንብረት የማስመለስ ስራዎችን የሰራንበት እና ይህም አስተማሪ እንደሆነና ማንም ወንጀል ፈጽሞ ተደብቆ የማይቀር መሆኑን ምናልባት ጊዜና ሰዓት ወራት አመታት ሊፈጅ ይችላል እንጂ ማንም ተጠርጣሪ ወንጀል ፈጽሞ በህግ ሳይያዝና ሳይጠየቅ የሚያልፍበት ሁኔታ እንደሌለ እንዳውቁ ትላለሁ። ማህበረሰብ ወንጀለኞችን በማጋለጥ በኩል ጥሩ ስራ ቢሰራ፣ እንዲሁም ደግሞ ወንጀልን የሚጠየፍ ትውልድ እንሁን። የፖሊስ አባላት የህግ ሰዎች በጣም ከምጠብቀው በላይ ከምገምተው በላይ ከነበረኝ አመለካከት ውጪ በሆነ ነገር ነው ያገኘሁት። በጣም ነው የተደሰትኩት። ወንጀል የሰራ ሰው ምንጊዜም የትም አይጠፋም። ጊዜው ይረዝማል እንጂ ይገኛል። ዱካውን አይጠፋም። በቃ ምስጋና ለፖሊሶች ብቻ ነው። እግዚአብሔር ይስጠልን፣ እናመሰግናለን። እድሜና ጤና ይስጣቸው። ወንድማችንን አግኝተውልናል።